ትራንስሌት ዩቲዩብ ቻናል ነው። በዚህ ቻናል ላይ እንግዲህ ቴክኖሎጂ ነኮች እና የተለያዩ ማርኬቶችን እንደምንለቅ ይታወሳል ማለት ነው። ለዛሬ ይዤላችሁ የመጣሁት ደግሞ ፒሲያችንን እንዴት አድርገን ከቫይረስ መጠበቅ እንችላለን ወይም ደግሞ ዴይ ቱ ዴይ ቢያንስ በሁለት ቀን አንድ ጊዜ ወይ ደግሞ በየቀኑ እንዴት አድርገን ማጽዳት እንችላለን ምንም አይነት አንቲቫይረስ ሳንጠቀም ማለት ነው። ስለዚህ ማይክሮሶፍት ባዘጋጀልን ቱልስ ብቻ እንዴት አድርገን እስካን ማድረግ እንችላለን የሚለውን ነገር ነው ዛሬ ይዤላችሁ የመጣሁት። ሶስት አይነት መንገዶች አሉ። ለዛሬ ግን ይዤላችሁ የመጣሁት ዋን ዌይን ብቻ ያሳያችኋለሁ። ሌሎችን ደግሞ በሌላ ቪዲዮ ሰርቼ መለቅላችሁ ይሆናል ማለት ነው። ቀጥታ ወደ ቪዲዮ ልውሰዳችሁ። እናንተ ሰብስክራይብ፣ ላይክ፣ ሼር እያደረጋችሁ ቤተሰቡን ተቀላቀሉን አበረታቱን ለማለት ነው። ቀጥታ ወደ ቪዲዮ ልውሰዳችሁና እዚህ አሁን ምስሉ ላይ እንደምትመለከቱት ላፕቶፔ ላይ ማለት ነው ዊንዶ ኤንድ አር አድርገን እኩል ፕረስ አድርገን እንጫናታለን ማለት ነው። ልክ እንደዛ ዊንዶ ምናምን ሲያመጣልን ቅድሜ እንትን የጻፍኳት ነበረች ማለት ነው። ኤምአርቲ ብለን ራይት እናደርጋለን እንጽፋለን ማለት ነው። ኤምአርቲ ብለን ከጻፍን በኋላ ላይ ዘን ኦኬ እንለዋለን። ኦኬ ስንለው ልክ እንደዛ አይነት ፔጅ ያመጣልናል ማለት ነው። እዚህ ጋር ኔክስት እንለዋለን። ኔክስት ስንለው ሶስት አይነት ኦፕሽኖች አሉት። ኳይክ ስካን ላድርግላችሁ፣ ፉል ስካን ላድርግላችሁ ወይ ደግሞ ካስተማይዝድ ስካን ላድርግላችሁ ብሎ ያስመርጠናል ማለት ነው። እኔ ቶሎ ፕሮሰስ አድርጎ እንዲጨርስልኝ ስለፈልግ ኳይክ ስካን ሰሌክት አድርጌለት ኔክስት እለዋለሁ ማለት ነው። ቪዲዮ ላይ እንደምትመለከቱት እንግዲህ አሁን ስራውን ጀምሯል። ኦልሬዲ እዚህ ጋር ምንድነው ቀረብ ሳርጌ ሳሳያችሁ እዚህ ጋር እያንዳንዱን ፋይሎችን ዲፕሊ ነው ስካን የሚያደርጋቸው። ፋይሉ ደግሞ ኢንፌክትድ ከሆነ ደግሞ እዚህ ጋር ዜሮ የምትለዋን ቁጥር ትቀይራለች ማለት ነው። ኢንፌክትድ ከሆነ እዚህ ጋር ያሳያል ማለት ነው። እኔ እስካሁን ፒሲ ምንም አይነት ነገር ኢንፌክትድ አልሆነብኝም ማለት ነው። እንደምታዩት 00 ነው የሚያሳየው። ፉል ስካን አድርጎ ኦልሬዲ እየጨረሰ ነው። በዚህ አይነት መልኩ ልክ ሲጨርስ ፊኒሽ ብሎ ይመጣል ማለት ነው። እሱን ክሊክ አድርጋችሁ ትወጣላችሁ። በዛ አይነት መንገዱ ፒሲያችሁን ፕሮቴክት ማድረግ ትችላላችሁ። በየቀኑ ስካን ወይ ደግሞ 3 ቀን አንድ ቀን ስካን እያደረጋችሁ ከቫይረስ መጠበቅ ትችላላችሁ ማለት ነው። ቪዲዮ ከተመቻችሁ ላይክ እና ሰብስክራይብ እያደረጋችሁ ቤተሰቡን በድጋሚ ላለውኝ ሌላውን ሁለቱን ኦፕሽን በሌላ ቪዲዮ ለቅላችኋለሁ ማለት ነው። ቻው ቻው።